አቤቱ ቸሩ ጌታዬ ሆይ አመሰግናለሁ። ባሪያህን ገብረ ጻድቅን ረድተኸዋልና በዓለም ያለውን ቤተሰቦቹን ቤቱን ገንዘቡን ትቶ ይከተልህ ዘንድ አሁንም የባሪያህ ሀብት አንተ ነህ። የባሪያ ግርማና ሞገስ ፍሳና ሴት ነው አንተን። አቤቱ ቸሩ ጌታዬ ሆይ አመሰግናለሁ። አቤቱ ጌታዬ ሆይ ክብርና ምስጋና ላንተ ይሁን። አሜን። ወዴት ነው? አይዛችሁ አይዛችሁ መነኩሴ ነኝ። እኔ ወደ በራሙስ ገዳም ነው የምሄደው። ማለቴ በዚህ በዋዲ ኤልናትሩም በኩል ከኢትዮጵያ ነው የተነሳሁት። በሱዳን አድርጌ ወደ ግብጽ እየሄድኩኝ ነው። ይህ የግብጽና ሱዳን ጠረፍ አይደለም? እለፍ። ደብረ በራሙስ በራሙስ ገዳም ቅዱስነቶ ይፍቱኝ። ጤና ይስጥልኝ አባቴ። አንድ ሰው ካላገኘዋቸው ያለ ነበር አባቴ። ሰውየው ከሱዳን ይመጣ ይመስላል። ላስገባው ይሆን? አሁን አስገቡት። እሺ። ኑሪ ስመአብ ወውል ومنفس قدوس أهادو أملاك أمين أبونا زب سميات يتقدس اسمك تمساء من قستك ويكون فك أدك بكم بسماي كما هو بمتري سيسيني زلالة ألتنا هافنا يوم قدائوت من نبر عباتي ببراموس قدام سراته من كسنا لمفتس انفلقي نبر ከኢትዮጵያ ነው የመጡት? አሁን ብፁዕነቶ የመጣሁት ከኢትዮጵያ ነው። ጥሩ። መነኩሴ ነዎት? መነኩሴ ካልሆኑ እንዴት ወደ ገዳም ለመሄድ ፈለጉ? በዚያ የሚኖሩ እኮ መነኮሳት ብቻ ናቸው። ወደ ገዳም ሳልሄድ እንዴት ነው መመንኮስ የምችለው? ለመመንኮስ አስቀድሞ ወደ ገዳም መሄድ አስፈልግም? ጥሩ ብለዋል አባቴ። እግዚአብሔር ይስጥልኝ ብፁዕነቶ። ይኸው ልጄ አንድ ሩፋኤል የተባለ ከኢትዮጵያ የመጣ መነኩሴ አለ። ስርዓተ ምንኩስናን በበራሙስ ገዳም ለመፈጸም ደጅ እየጠና ነው። ሁለታችሁም አብራችሁ ሂዱና የገዳሙን አበምኔት ምን ማድረግ እንዳለባችሁ ጠይቋችሁ። እግዚአብሔር ይባርካችሁ። ደህና ዋሉ አባታችን። ተባረኩ ወዳጅ። የወሎት አባ ወደ ገዳሙ በቀጥታ መሄድ ከበድ ይላል። ስለዚህ በመጀመሪያ ወደ ዳውል ኤር ባህሬ መንደር ይሄዱ። ወደ ዳውድ መንደር? ከዚያ ተነስተው ካታባ፣ ከዚያም ወደ ገዳሙ ይሄዳሉ። መንገዱ እንደ እግዚአብሔር ፈቃድ ቀለል ያለ ነው። አይዞት፣ በሰላም ይደርሳሉ።
እንደ እግዚአብሔር ፈቃድ ይሁን። ወዴት ነው የሚሄዱት? ወደ ዳውድ መንደር። እሺ። ኤል ባህሬ ከዚያ ወዴት? ካታባ ከዚያም ወደ በራሙስ ገዳም። ደብረ በራሙስ። እግዚአብሔር ከርሶ ጋር ይሁን። ወዴት ነው ተወዳጄ? ከኢትዮጵያ ነው የመጣሁት አባቴ። እርሶስ? ከኢትዮጵያ አባታችን። ገዳሙ ልትጎበኙ ነው የመጣችሁት? ለጉብኝት ነው? በበራሙስ ገዳም ስራተ መንኩስና ለመፈጸም ፈልጌ ነው። እንግዶች አይደላችሁም እንዴ? ለመሆኑ ማን ነው ወደ ገዳሙ ይላካችሁ? አባ ዮሐንስ። ደብዳቤ አጽፋችኋል? የለም። ከሊቀ ጳጳሱ ደብዳቤ አላመጣችሁም? እቀበላችሁ ዘንድ እንዴት ይቻለኛል? ማለት ገዳሙን ጎብኝታችሁ በረከት ተቀብላችሁ ስታበቁ ወደ ሀገራችሁ ትመለሳላችሁ? እንዴት ይሆናል? ወደ ኢትዮጵያ እንዴት ነው በእግሬ ተጉዤ የምመለሰው? ከሀገሬ በእግሬ አቋርጬ የመጣሁት የበራሙስን ማህበር ለመቀላቀል ነው። ባይሆን ሌላ ገዳም ያገኛሉ። በራሙስ ገዳም የእመቤቴ በዓት ነው። የእናቴ የብርሃን እናት። አመጣጤም በተለይ በእናቴ በቅድስት ድንግል ማርያም ገዳም እኖር ዘንድ ነው። ስምዎት ማን ነው? ገብረ ጻድቅ ነው አባቴ። እርሶስ? ሩፋኤል አባቴ። ገብረ ማለት አገልጋይ፣ ጻድቅ ደግሞ እውነት የሆነ ክርስቶስን የሚያጠይቅ ነው። ገብረ ጻድቅና ሩፋኤልን ይዛቸው ሂድ። ያርፉበት ዘንድ ቦታ አዘጋጅላቸው። እግዚአብሔር መልካሙን ያድርግ። ይሁን። እንወዲ አባ ሩፋኤል እንወዲ። ይህ የእርሶ ማረፊያ ነው። ጌታ ኢየሱስ ክርስቶስ ከእርሶ ጋር ይሁን። አባ ገብረ ጻድቅ እርሶ ወዲ? የለም፣ እኔ እዚህ አልሆንም። ይልቅ እዚሁ ከቤተ ክርስቲያኑ ገራገር አስርቆያለሁ። የቱ ጋር አባ ገብረ ጻድቅ? እዚሁ አርፋለሁ። እግዚአብሔር ይስጥልኝ። ምን እያሉ ነው? የቱ ጋ ነው የሚሉት? እዚሁ ማለቴ ነው። ግድ የለም፣ ከቤተ ክርስቲያኑ ደፍ እዚሁ ይሻለኛል። ማረፊያቸውን አሳይሃቸው? አዎን። አባ ገብረ ግን በማረፊያው ቦታ አልተኛም አሉ። ታዲያ ወዴት ልተኙ ነው? እርሳቸው የፈለጉት ከቤተ ክርስቲያኑ ደፍ ከመወጣጫው ስር ነው። ይህማ እንዴት ይሆናል? እኔም ግር ብሎኛል። እዚሁ ይሻለኛል፣ እግዚአብሔር ይስጥልኝ አሉ። ቀደም ሲል እንዳልኩት ስማቸው ከእንግዲህ ገብረ ክርስቶስ ይሆናል። ስራ ገብረ ስራ። ተግቶ የሚሰራ መነኩሴ ከአንድ ዲያብሎስ ጋር ይፋለማል። የማይሰራ መነኩሴ ደግሞ በርካታ ዲያብሎሶች ይፋለሙታል። እናም በርታ ስራ ገብረ ስራ። በርታ ስራ። በርትተህ ስራ ገብረ ስራ ስራ። ትናንት የተጫወትነውን ያስታውሳሉ? እንዴታ አባ ዮሴፍ፣ በደንብ እንጂ። መዝሙረ ዳዊትን ማጥናት ከዚያም መድገም ከክፉ ነገር ሁሉ ይጠብቃል። አሁን እኔ 150ውን ምዕራፍ በቃሌ መድገም እችላለሁ። እግዚአብሔር ይባርኮ ይጠብቆ። እስኪ ልስማው። ጋሬ ዘጻድቃን ወዘኃጥአን፣ ምስኪን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በረፍቷ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ።
በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በሰማያት የምትኖር አምላክ ሆይ ምስጋና ይገባሃል። ገብረ በማደሪያ ቦታ ይኖር ዘንድ ፈቅደህለታልና በድንግል ማርያም በዓት ጌታዬ ሆይ አመሰግናለሁ። ለባሪያ መንገድህን አሳይተዋልና በማደሪያ ስፍራ ይኖር ዘንድ ይህችውም የበራሙስ ገዳም ናት። ጌታዬ ኢየሱስ ክርስቶስ ሆይ እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ ብላልና እነሆ ወደ አንተ መጣሁ። ከኢትዮጵያ አንስቼ እስከ በራሙስ ገዳም በእግሬ ተጉዤ መጣሁ። ይህም መንገድህን ፍለጋህን አውቅ ዘንድ ነው። ጌታዬ ኢየሱስ ክርስቶስ ሆይ እኔ መንገድ ነኝ ብላልና እኔም መንገድህን አውቅ ዘንድ እሻለሁ። ጌታዬ ኢየሱስ ክርስቶስ ሆይ መንገድህን አውቅ ዘንድ እመኛለሁ። እነሆ ታናሽ ባሪያን ገብረን እንዲህ ብሎ ይጸልይ ዘንድ አስተማርከው፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ብሎ። ይህም መንግሥትህ በሰማይ ብቻ ሳይሆን በምድርም እንዳለች የሚያጠይቅ ነው። ጌታዬ ሆይ እነሆ በዚች ምድር ሳለሁ ወደ መንግሥትህ የምትወስደውን መንገድ አውቃት ዘንድ እሻለሁ። ጌታዬ ሆይ ከቶ ማን ያሳየኛል? ጌታዬ ኢየሱስ ክርስቶስ ሆይ ገብረ ያላንተ ምናምንቴ ነው። ደካማ ባሪያ የመዳን መንገድ ያውቅ ዘንድ እርዳው። ይህም ወደ ጌታ ኢየሱስ ክርስቶስ የሚያደርሰው ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ። የለም አባ፣ እርሶ አቅልለው እንደሚያዩት እንደመሰሉት ሐሳብ አይግባው። አባ ዮሴፍ አያስቡ፣ ጌታ ኢየሱስ ክርስቶስ ከኔ ጋር ነው፣ ማን ያስፈራኛል? ብርቱ እምነት እንዳሉት ጽናቱን ጠንቅቄ አውቃለሁ። በተባቶ ኑሮም ጌታ ከእርሶ እንደማይለይም አውቃለሁ። ነገር ግን አባ። ግን ምን አባ ዮሴፍ? ግን ምን? በፍጹም አይጨነቁ፣ ጌታዬ ከኔ ጋር ነው። በዋሻ ውስጥ ተገልዬ ለብቻዬ መቆየት እፈልጋለሁ። ታዲያ ይህ ምን ችግር አለው? ምን እንደሚሉ በደንብ ገብቶኛል። ነገር ግን አባ ባስሊዮስን እንዴት አድርገን ነው እሺ ማሰኘት የምንችለው? ለምን? ስለምንድን ነው አባታችን እሺ የማይሉት? እርስዎ ጉዳዩን ይንገሯቸው። በዋሻም ውስጥ እንድኖር ፈቃዳቸውን ይዘውልኝ ይምጡ። ወዴት ለመሄድ ነው ያሰቡት አባ? አባ ሚና በዓታቸውን ለቀው ከሌሎች መነኮሳት ጋር ለመኖር ሄደዋል። እኔም የራሴን ዋሻ እስከማገኝ አንድ ሁለት ቀን በአባ ሚና ዋሻ ቆያለሁ። ችግር ይኖረው ይሆን እንዴ? መልካም ነው አባ። እንግዲህ አባ ባስሊዮስን ጉዳዩን አንስቼ አዋያቸዋለሁ። መልካም። አባ ገብረ ክርስቶስ እዚህ ምን ያደርጋል? አባ ቢሹ ወዲ በሰላም ነው? በሰላም ነው። የነግህ ጸሎት አብረን እንድናደርስ እየጠበቅኩት ነበር። ወዲያውም የዳዊትን መዝሙር እንደግማለን። አቤቱ እኔን ለማዳን ተመልክ፣ አቤቱ ድዝዮ። እንዴት ነው አባ ዮሴፍ? አባ ባስሊዮስ ቅዶትን በጥብቅ ተቃውመውታል። በተለይ በአካባቢው ባለው ጦርነት የተነሳ ከዚህ ወጥተው መሄዶትን አልወደዱትም። መንፈስ ቅዱስ አሐዱ አምላክ አሜን።
ጌታዬ ኢየሱስ ክርስቶስ ሆይ እኛ ኢትዮጵያውያን መናንያን በበረሃ በዋሻ ውስጥ መኖርን እንመርጣለን። አባ ባስልዮስ ደግሞ ወደ በረሃ ወጣ ዘንድ አልፈቀዱም። ጌታዬ ኢየሱስ ክርስቶስ ሆይ ታዲያ ምን ባደርግ ይሻለኛል? አባ ዮሴፍ አባ ባስልዮስን ያስፈቅዱልኝ ዘንድ ጠይቋቸው። አባ ባስልዮስም አይሆንም አሉ። አሁንም መልሼ አባ ሽኖዳ እንዲያነጋግሩልኝ ልካቸዋለሁ። አባ ሽኖዳ አባ ሽኖዳ አቤት አባ ገብረ ክርስቶስ ወደ አባ ባስልዮስ ነው የሚሄዱት? አሁን አባ ሽኖዳ በዋሻ ውስጥ ለመቆየት ፈልጌ ነበር። ለዚህም አባ ዮሴፍን ወደ አባ ባስልዮስ ልኪያቸው ነበር። አባ ባስልዮስ በጃላሉ እባኮ አባታችንን ይጠይቁልኝ። ከዚያም ከዋሻው ወደ ገዳሙ እየተመላለስኩ ቆያለሁ። እስኪ እግዚአብሔር ይፈቀደው ይሁን። እግዚአብሔር ይስጥልኝ አባ ሽኖዳ። በጸሎት ያስቡኝ አባቴ። ሽባሉ እንዴት ተስማማለው? በፍጹም በፍጹም አይሆንም አባቴ ባስልዮስ። ከኢትዮጵያ የሚመጡ መናንያን እኮ በተራሮች ላይ በተባህቶ የሚኖሩ ናቸው። ከዚህም በላይ አባ ገብረ ክርስቶስ ምን መስራት እንዳለባቸው ጠንቅቀው ያውቃሉ። ማለቴ የሚያደርጉትን ነገር በአግባቡ ይረዳሉ። እናም ፈቃዱ ይሆን አባቴ? ሁሉም ሰው የሰማዩን መንግስት እኮ ይረዳል። በተራራ ላይ ተገልሎ መኖር ከባድ እንደሆነ እርሱም አያጡትም። አሁን አውሬ ቢተናኮላቸው ማን ነው ኃላፊነቱን የሚወስደው? ተራሮቹ ባውሬ የተሞሉ መሆናቸውን እርሱም ያውቁታል። ይልቅ እንዳሳባለኝ ባባ ሚና ዋሻ ቢቆዩስ? ዋሻው ለጊዜው ባዶ ነው። በዚያውም ከይታችን አይርቁም። አባ ገብረ ክርስቶስ የውጪ ዜጋ መሆናቸውን ያውቃሉ አይደል? በዚያ ላይ በአካባቢያችን ጦርነት አለ። ከባድ ኃላፊነት እኮ ነው። አባ እስቲ ጉዳዩን በኔ ቦታ ሆነው ይዩት። አባ ባስልዮስ እሺ ባሉ። አቤት እሺ ቢሉኝ እንዴት መልካም ነበር። ልቤን ደስ የሚያሰኝ ከገዳሙ ውጭ በዋሻ በኖር ነው። ባይሆን ወዲህ ወዲያ እያልኩ ቆያለሁ። እንዴት ነው አባ ሽኖዳ? ከፀሐይ በታች ሁሉ ነገር የራሱ ጊዜ አለው። ማለት አልተስማሙም? ታዛዥ ደቀ መዝሙር የተባረከ ነው። እርሱንም እምቢ አሉ? ይገባኛል። እኔ አደጋ እንዳይደርስብኝ ብለው ነው እንዳልወጣ የሚከለክሉኝ። አባ ባስልዮስ አባ ባስልዮስ! ይህንን ነገር አያቁሙም አባ ገብረ ክርስቶስ። አይሆንም ብያለሁ፣ አይሆንም። አባ ሽኖዳ አባ ገብረ ክርስቶስ ከዚህ ገዳም ንቅንቅ እንዳይሉ ግልጽ ነው። ይሄውኑ አባ ባስልዮስ። አይዞት፣ እግዚአብሔር ይህን ያደረገበት ምክንያት እኮ ይኖረዋል። እኔም አደርገውንም እንዲሁ ያውቃል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታዬ ኢየሱስ ክርስቶስ ሆይ አባ ባስልዮስ በበረሃው በዋሻ ውስጥ ኖር ዘንድ አልፈቀዱ። ያለኝ አማራጭ የራሴን እርምጃ መውሰድ ነው። እመቤቴ ሆይ ይቅርበኝ፣ ቅርበኝ ድንግል ማርያም። አሁን የራሴን እርምጃ ወስዳለሁ። የብርሃን እናቱ ይቅርበኝ።
አባ ገብረ ክርስቶስ! አባ ገብረ ክርስቶስ! አባ ባስልዮስ! አባ አገኛቸው? የለም፣ አንድም የቀረኝ ቦታ የለም። በፍጹም ላገኛቸው አልቻልኩም። ከሄዱ ምን ያህል ጊዜ ሆናቸው? ከትናንት ጀምሮ መሆኑ ነው። ወደ አባ ሚና ዋሻ ሄደው መሆን አለበት። መቼም ምግብ አልያም ውሃ ሲፈልጉ መምጣታቸው አይቀርም። ያኔ እንነጋገርበታለን። የበራሙሱ መናኝ አባ ሚና ነው። በዋሻው ፊት ለፊት አለው። በብስጭት ምክንያት 6 ከመሆኑ መነኮሳት ጋር በመሆን ገዳሙን ለቀው መሄዱን አውቃለሁ። ነገሩ ቀለል ያለ ቢሆንም ዲያብሎስ እየተዋጋን ነው። አሁንም ቢሆን በቅርቡ ይመለሳሉ። ሁሉም ነገር መልካም ይሆናል። በአቶን ጥለው ቢሄዱም ተመልሶ ይመጣሉ። ፈቃድ እግዚአብሔር ይሁን። አባ ሚና ሆይ እርሱ እስኪመለሱ ድረስ በዋሻ መቆየት እንድችል መልካም ፈቃድ ሆነ ጠይቃለሁ። ከዚያም እርሱ አጠገብ የራስ ዋሻ ይኖረኛል። እኔ የበራሙስን ገዳም ትእዛዝ ተጻርሬያለሁ። ለአባ ባስልዮስም አልታዘዝኩም። በአጥር ዘልዬ ነው የመጣሁት። አባቴ ሚና ይፍቱኝ። ጌታዬ ሆይ ይቅር በለኝ። እርሱ እስኪመለሱም በዋሻ ቆያለሁ። ፍቀዱልኝ አባ ሚና። እንዴት አድርጌ እንደማመሰግን አላውቅም ጌታዬ። አረ ምንም ምስጋና ያስፈልግም። እኛም ቢጠብቀን እኮ እናንተ ጸሎት ነው። ለማንኛውም ይዘው ያመጣቸዋል። ምን ገጥሟቸው ይሁን ብዬ እንዴት እንደተረበሽኩ። እሳቸው ግን እንደምቀናቀናቸው ያስባሉ። መልካም፣ እንደውም ይዘዋቸው መጡ። እናንተ ማን እንዲያስራቸው አመጣችሁ አላችሁ? በፍጥነት ስቷቸው። ያማችኋል እንዴ? ይህንን አልያም ያኛውን ስለምን ተወቅሷቸው አላችሁ? አምጡት አላችኋቸው። እንዳዘዛችኋቸው አደረጉ። ምን አጠፉ? ስለተፈጠረው ነገር እናዝናለን። እኔስ ብሆን መቼ እንደዚህ አድርጎ አልኩ። ይቅርታ ያድርጉልን አባታችን። አባቴ ባስልዮስ ስለምን እንደ ቀማኛ ተይዤ እንድመጣ አደረጉ? ይቅርታ አባ፣ እኔ እንደዚያ ማለት ያልነበረም። በዚህ ጉዳይ ላይ ያለኝን ኃላፊነት ከራሴ ላይ ማንሳት የምፈልገውን በዚሁ ምክንያት ነው። በመሆኑም አባ ገብረ ክርስቶስን በተመለከተ ውሳኔው ጥበብ የተመላና የእርሶም እንዲሆን በአክብሮት እጠይቃለሁ።
ብፁዕ አባታችን ደካማ ልጆቹን በጸሎት ያስቡ። ልጁ ባስሊዮስ ይቅርታ ያድርጉልኝና አባታችን ምንድነው ፈገግ ያሰኙ? አባ ባስሊዮስ አባ ገብረ ክርስቶስ እንደ ሌሎች ኢትዮጵያውያን መናንያን መሆኑን አላወቁም። ኢትዮጵያውያን መናንያን በተባህቶ በዋሻ ውስጥ መኖር ይወዳሉ። አባ ገብረ ክርስቶስ ልባቸው የፈቀደው እንዲያደርጉ ማንንም እንዳይከለክላቸው መልእክት አድርሷቸው። እሺ ብፁዕነቶ። አቤቱ ጌታዬ ኢየሱስ ክርስቶስ ሆይ አመሰግናለሁ። የብርሃን እናቱ እመቤቴ ሆይ አመሰግንሻለሁ። አባቴ ባስሊዮስ ይቅር ይበሉኝ። ያደረኩት ነገር ስህተት ነበር፣ ነገር ግን ጌታዬ ይቅር ይለኛል። ይህን ያደረኩት እኛ በበረሃ በዋሻ መኖር ልምዳችን ስለሆነ ነው። ይህ እግዚአብሔር ፈቃድ ነው። አባቴ ባስሊዮስ ከጌታዬ ጋር ነው ህይወቴ ይጀምራል። ከኢትዮጵያ አንስቼ በእግሮቼ ተጉዤ መጣሁ። እነሆ የአባይን ወንዝ ፈለግ ተገትዬ መጣሁ። ይኸውም ወደ በራሙስ ገዳም መጣ ዘንድ ነው። የድንግል ማርያም ገዳም በዋሻ ውስጥ ኖሬ በግብፅ ቡራኬን አገኝ ዘንድ፣ ከምድረ ግብፅ በረከት ካፈል ዘንድ። አቤቱ ጌታዬ ሆይ እጅህን ወደ እኔ ዘርጋ አድነኝም። ባሪያህ ገብረን ወደ ቅፍህ አስገባው፣ ብቻውንም ይሁን ዘንድ አትተው። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አሁን እንዴት ነው ዶክተር? እውነቱን ለመናገር አሁን ያሉበት ሁኔታ ብዙም ጥሩ አይደለም። ዶክተር ከእንግዲህ መንቀሳቀስ አትችልም ማለት ነው? አሁን እርሳቸውን ያጋጠማቸው በእድሜ መግፋት የሚከሰት የነርቭ መጎዳት ነው። ወደ ውጭ ልኪያት ሌሎች የህክምና ባለሙያዎች እንዲያድኗት አደርጋለሁ። ዝም ብዬ አልቀመጥም። እናቴ እኮ ናት ያለችኝ ብቸኛ ቤተሰቤ። ተረጋጋ ሚስተር ሹክሪ፣ አይዞህ፣ ሁሉም ነገር ሰላም ይሆናል። ዋናው ነገር ያዘዝኩላቸው መድኃኒት በአግባቡ መውሰዳቸው ነው። ልጄ ዶክተሩ ምን እያለህ ነው? አይ ደህና ናቸው ነው የሚለው። እንዲሁ ቀለል ያለ ትኩሳት ነው። እናም በቅርቡ መነሳት መንቀሳቀስ ትችያለሽ። ያሁኑ እንደ በፊቱ ቀለል ያለ እንዳልሆነ ይሰማኛል። እንጃ ልጄ፣ አሁንስ የመጨረሻ ቀኔ እየደረሰ ነው መሰለኝ። እንደዚህም አትበይ፣ እግዜር አይወድም። ዋናው ነገር የታዘዘልሽን መድኃኒት በአግባቡ መውሰድ ነው። በአጭር ጊዜ ይሻልሻል። ልጄ አንተን ድሬ ወግ ማድረግ አሳይተኝ ከዚያ ወዲያ ምንም ቢሆን አይቆጨኝም ነበር። አይዞሽ ማማ፣ አግብቼ ልጆች ወልጄ ወግ ማድረግ አሳይሻለሁ። እግዚአብሔር ያውቃል። ያውቃሉ፣ አባ ገብረ ክርስቶስን ለማየት በጣም ጓጉቻለሁ። ወደዚህ ገዳም ከገባ ሁለት ጊዜ ብቻ ነው ያየኋቸው። በሶሪያ በረሃ በዋሻ ውስጥ በአት ይዘው ነው የሚኖሩት። ዳግመኛ ወደዚህ ተመልሰው አይመጡም ማለት ነው? አይ እንደዚያ እንኳን አይደለም። አባ ገብረ ክርስቶስ ዘወትር ቅዳሜ ወደዚህ ይመጣሉ። ማሰሯቸውን ውሃ ሞልተው ድርጓቸውና ሌሎችንም የሚያስፈልጓቸውን ነገሮች ይዘው ወደ ዋሻቸው ይመለሳሉ። እንዴት የተባረኩ ሰው ናቸው!
እኚህ ሰው የማናቸው አባ? እኚህ አባ ገብረ ክርስቶስ ናቸው። ኢትዮጵያዊው? አዎ፣ የበራሙስ ልጅ። ይቅርታ አባ፣ ከገዳሙ ውጭ በአት ይዘው መኖር ከጀመሩ ረጅም ጊዜያቸው ነው። እንዴውም በአባ ሚና በአትና ያሉት ሲባል ሰምቻለሁ። ፊት እንደዚያ ነበር፣ አሁን ግን ሌላ በአት ይዘዋል። አኗኗራቸው ሁሉ የቅዱሳንን የናባን ጦንስን የናባ ቦላን እና የሌሎችን አባቶች ህይወት የሚያስታውስ ነው። ግን እኮ በበረሃው መኖር እጅግ አደገኛ ነው። እግዚአብሔር ይጠብቃቸው። ቢሆንም ግን ልታስጠነቅቋቸው ይገባል። እኛንን የምናስጠነቅቃቸው? እንግዲያውስ እኛንስ ማን ያስጠነቅቃል? ጤና ይስጥልኝ አባ። አረፍ በል ካፒቴን። አሁንም መልሰ ልታስረኝ መጣህ? አይ የመጣሁት እንኳን። ታዲያ እዚህ ምን ታደርጋለህ? ስለ አንድ ጉዳይ ማሰብ መረዳትም አይጠበቅብህም። ስራህ ትእዛዝ መቀበል ብቻ ነው። የለም አባ መኑኝ፣ ያኔ በተፈጠረው አጋጣሚ በጣም አዝኛለሁ። አሁን የመጣሁት ቡራኪዎትን ይሰጡኝ ዘንድ ነው። ደግ። ኢየሱስ ክርስቶስ ካንተ ጋር ይሁን። በቤትህ ታመው ያሉትንም እግዚአብሔር ይፈውሳቸው። ይህን ነገር ደግመህ እንዳታደርገው። በቤት ታመው ያሉትንም እግዚአብሔር ይፈውሳቸው። እማማስ? እማማ የት አለች? እዚህ የነበሩ ሴት ወዴት ሄዱ? መታጠቢያ ቤት ናቸው። ሾክሪ፣ እዚህ ነው ያለሁት። እማማ፣ በእግርሽ ቆምሽ? አሁን የኔ ልጅ፣ ይኸውልህ ልጄ፣ ተኝቼ ሳለሁ ራእይ አየሁኝ። አንድ ሰው በእግሮቼ እንድቆም እየደገፈኝ ነበር። ራሴ ማመን አልቻልኩም። ቅዠት ነው ብዬ አስቤ ነበር። በኋላ ግን እግሮቼን ስሞክራቸው በደንብ ይንቀሳቀሳሉ። ወዲያውኑ ተነስቼ መቆም ቻልኩ። ደግፎ እንድቆም ያደረገኝ ማን ይመስልሃል? እኔ አውቃችኋለሁ፣ አውቃችኋለሁ ማማ። ውይ ሰው ሁሌ በመከራ ሲጠበስ ይኖራል። እኔ ነኝ በመከራ በነገር የምጠብስሽ? አንተው ነህ። አንቺ የፈለግሽውን ሰው ህይወት በመከራ መጥበስ ትችያለሽ። ህፃን ልጅ አላቸው። ስለምን ታዲያ ሚስቱን ይፈታታል? የሚወለድ ልጅ አላቸው። ስለምን ይፈታታል? ቁርስ ልስራለሁ። አልበላም። ለምን? አራበኝም። እንዴት ነው የማይረበ? ምን ማለት ነው? እባክህ የኔ ጌታ ሁሉን ነገር ለምን ለእግዚአብሔር አትተውም? አሁን ካለን የበለጠስ ምን ትፈልጋለህ? በቂ ነው፣ ይበቃኛል። አቤት። ማና አንተ ምን ፈለግ? ልጅ፣ ወንድ ልጅ አላችሁ? የጠፋ ልጅ እየፈለክ ነው እንዴ? የዋዲ አልናትሩን መንደር ቤቶች ሁሉ ስታሰስ ቆይተ ነው እዚህ የደረስከው? ሚስትህን አትተዋት። ልጅ፣ ወንድ ልጅ አላችሁ? ሚስትህን አትተዋት። ልጅ፣ ወንድ ልጅ አላችሁ? ቆይ እስቲ ጤና ይስጥልኝ አባ አንጦንስ። አባ ገብረ ክርስቶስ እንዴት ነዎት? ከሶሪያ ገዳም ጥፍት ብለዋል። አባ ቴዎፍሎስ ምግብና ውሃ ልኮልዎት ነበር። የሶሪያው ገዳም አባት አባ ቴዎፍሎስ ታላቅ ናቸው። እጅግ አድርጌ ነው የምወዳቸው። እንዲሁም በገዳሙ ያሉትን መነኮሳትም ሁሉንም እወዳቸዋለሁ። እኛም እኮ እንወደውታለን አባ ገብረ ክርስቶስ።
ለአመጋገቡና ለአለባበሱ የማይጨነቁ ቀለል ያሉ አባት ነዎት። ሁኔታው ሁሉ ይማርከኛል። እኔም ከልቤው እድውታለሁ አባቴ። ያውቃሉ አባንጦንስ ምን በገዳም የሚኖር መነኩሴ በባህሩ ውስጥ እንዳላሳ ነው። አሳው ከባህሩ ከወጣ ይሞታል። ከገዳም የወጣ መነኩሴም እንዲሁ ነው። ለምን ምግብ በልተን ለጥቂት ጊዜ ወደ ስራ እንሰማራ? የለም የለም አባንጦንስ፣ ዛሬ ቅዱስ ሚካኤል በዓል ነው። እንጸልይና እንበላለን። ስራው ለዛሬ ይቅር። ይምጡ። بسم الاب وولد ومنفس قدوس اهد املاك امين ابونا زبا سمايات يتقدس اسمك ثم ساء من جستك ويكون فكادك بكم بسماء كما هو بمتر سيسين جلالة على كل حافنا يوم ركنا لا እየደጋገመ ምስትን አትፍታ። ልጅ አላችሁ ወንድ ልጅ አላችሁ ሲለኝ ቆይቶ ጥሎኝ ሄደ። እስቲ እነቱን ንገረኝ ወዳጄ፣ ምስትን ለመፍታት አስበ ነበር? ይሄ እኮ ነው ሊያሳብደኝ ያደረሰው። እና አፊን እንድዘጋ ያደረገኝ ከርሷ ጋር ዘውትር እንደተጣላን ነው። ለዚህ ደግሞ ዋናው ምክንያት ልጅ አለመወለዳችን ነው። ይሄ ደግሞ ብስጩ አድርጎኛል፣ በጣም አበሳጭቶኛል። አሁንም ለጠየቁት ጥያቄ መልስ እየሰጠኝ አይደለም። ሚስትህን ለመፍታት አስበ ነበር ወይ? ወነቱን ለማናገር ይሄን ጉዳይ ለማንም አላወየው፣ በልቤ ግን እንደዛ ቅጄ ነበር። ይሄም አይሆንም፣ ለዘመናት በፍቅር ኖራቸዋል፣ ግን ልጅ ሊኖረን አልቻለም። እኔ ደግሞ ህይወቴን ሙሉ ማድረግ ፈልጋለሁ። ፍቺውን አሁን እንዳልፈጽም እንደምታውቀው የገንዘብ አቅሜ ውስን ነው። የተሻለ ነገር እስከማገኝ አብራኝ ትቆያለች። ኑሮዬ ሲሻሻል ግን ሌላ ሴት አገባለሁ። እስኪ ንገረኝ ሰውየው ምን ይመስላል? አጥር ያለ ነው። ፊቱ ጠቆር ያለና ራሱ ላይ ጥምጣም ያሰረ ነው። አነጋገሩ ግብጻይ እንዳልሆነ ገብቶኛል። ሚስትን አትፍታ ልጅ አላችሁ። እርግጠኛ ነኝ ሰውየው ግብጻዊ አይደለም። ግድ የለም፣ ሁለት ቀን ብቻ አስጠኝ። ሰውየው ማን እንደሆነ በደንብ አጣርቼ እነግርሃለሁ። መልካም የተከበሩ መርማሪ። አባ ገብረ ክርስቶስ! አባ ጊዮርጊስ! አባ ጊዮርጊስ! ከትናንትና ምሽት አንስቶ በቤታቸው ነው ያሉት። ዛሬ ከየት ተገኙ? ቀዳሚ ምግብና ውሃ ለመውሰድ ካልሆነ በስተቀር መተው ያቁም። በሳምንት አጋማሽ ላይ ምን ነገር ጣሎ? አባ ጊዮርጊስ አርፈዋል፣ እናንተ ግን አላወቃችሁ? እየነገርነው ከትናንት ምሽት አንስቶ በቤታቸው ነው ያሉት። አባ ጊዮርጊስ አርፈዋል፣ እናንተ ግን አላወቃችሁ? ይህን ያህል ጊዜ ትቻችኋቸዋል፣ ማረፋቸውንም አላወቃችሁ? አባ ጊዮርጊስ አርፈዋል፣ አባ ጊዮርጊስ አርፈዋል፣ እናንተ ግን አላወቃችሁ? አባ ጊዮርጊስ አርፈዋል፣ እናንተ ግን አላወቃችሁ? አባ ገብረ ክርስቶስ ምን ፈልገው ነው? እኔም ግር ብሎኛል። አባ ጊዮርጊስ አርፈዋል ነው የሚሉ። ለመሆኑ አባ ጊዮርጊስ የት ናቸው? ከትናንት ምሽት አንስቶ በቤታቸው ነው ያሉት። አባ ጊዮርጊስ! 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 ያሳሰበኝ ነገር ምን እንደሆነ ያውቃሉ? አባ ጊዮርጊስ ትናንት ምሽት አረፉ። እኛ ግን ይህን በፍጹም ልናውቅ አልቻልንም። እግዚአብሔር ነፍሳቸውን ይማር። አረ አሜን። ታዲያ አባ ገብረ ክርስቶስ በርቀት በአታቸው ሳሉ ማረፋቸው እንዴት ሊያውቁ ቻሉ? ቅዱስ ወይ የብህትውናን ተውፊት ተተው ፓትርያርክ ሆኑ ዘንድ እንዴት ተቻሉት? ቅዱስነቱ ነው ስለርሶ ልብ ይፈራል። ገዳማዊ ህይወቱ ቀርቶ
በበርካታ የሐላፊነት ጉዳዮች እንዳይዋጡ መሰጋለሁ። ገዳማዊ ህይወትን ይዘነጉ እንደው ብዬ ስለርሶ ፈራሁ። ስጋታ ይግቦ አባ ገብረ ክርስቶስ አይፍሩ። ፓትሪያርኩ በርካታ ሐላፊነቶችን ይሸከማሉና ሐላፊነትም ሲበዛ ገዳማዊ ህይወት ይዘነጋልና። ስጋታ ይግቦ አባ ገብረ ክርስቶስ ስጋታ ይግቦ። እግዚአብሔር ጽናቱንና ብርታቱን ይስጥ አቡነ ቄርሎስ። እግዚአብሔር ያብርታው። እንዴት አደርክ? ታዲያስ እንዴት ነህ? ሰላም ነህ? አረፍ በላ። በርህን መተው የቆረቆሩት ማን እንደሆኑ አግኝቻቸዋለሁ። ማን ነው እርሱ? ኢትዮጵያዊ አባ ገብረ ጻድቅ ናቸው። ከኢትዮጵያ ነው የመጡት። እንዳረጋገጥኩት በቅርቡ የሚገኘው የበራሙስ ገዳም መነኩሴ ናቸው። መነኩሴ? በምንድን ነው የሚተዳደሩ? መነኩሴ ናቸው። መነኩሴ ስራቸው እግዚአብሔርን ማምለክ መጸለይ ነው። በቃ ይሄው ነው። አባ ገብረ ጻድቅ የእግዚአብሔር ሰው ናቸው። ሚስትህን አትተዋት። ልጅ ወንድ ልጅ አላችሁ? ሚስትህን አትተዋት። ልጅ አባ ገብረ ክርስቶስ ለዋሻው በር ላበጅለት አስቤ ነበር። ለምን አባንጦስ? ለምን ይሄውሎ? እዚያ ይመልከቱ። የኔ በር ይሄው ነው። እርሶ ጉዳይ ያሳሰበኝ ነው። በዚህ ቦታ በርካታ ግንጦችና አባቦች አሉ። አባንጦስ መነኩሴ ማለት በዱር እንደሚኖር አንበሳ ነው። አንበሳው በራስ መተማመኑን ካቆመ ሌሎች አውሬዎች ያጠቁታል። አንድ መነኩሴም ፍርሃት ከገባው ክብሩንና በራስ የመተማመን ስሜቱን ያጣል። ከዚያም አጋንንት ያጠቁታል። ያም የህልውናው መጨረሻ ይሆናል። ተኩላ ይተናኮለኛል ብለው አይፈሩም? ተኩላ ተኩላን ያጠቃው ዘንድ እንዴት ይቻለዋል? እግዚአብሔር ከክፉ ሁሉ ይጠብቆ አባ ገብረ ክርስቶስ። እባክዎ ጤናዎትን ይጠብቁ፣ ምግብም ደህና አድርገው ይሰዱ። የምንለውን እንደማይወዱት ይገባኛል። የእርሶ ጉዳይ በጣም እያሳሰበኝ ነው። ሀሳብ አይግባው አባ ዮሴፍ፣ አያስቡ። ጌታዬ ኢየሱስ ክርስቶስ ከኔ ጋር ነው። እስኪ አንድ ነገር ልጠይቁ አባ። እዚህ ስፍራ ለረጅም ጊዜ ኖረዋል። ምግብና ውሃ ለመውሰድም ወዲህ ወዲያ እያሉ ቆይተዋል። እንዲያው መቼ ይሆን ከእኛ ጋር በአንድነት ቅዱስ ቁርባን የሚቀበሉት? ለምን አይመልሱልኝም አባ? ጤና ይስጥልኝ። እርሶን ስፈልግ ያረጋግጥኩበት ቦታ የለም። የት ነው ያሉት? ዛሬ ህፃን ልጅ ወንድ ልጅ አላችሁ? ባለቤቴ እኮ ልትወልድ ምጥ ላይ ነች። ህፃን ልጅ ወንድ ልጅ አላችሁ? ህፃን ልጅ ወንድ ልጅ አላችሁ? ዛሬ ወንድ ልጅ አላችሁ? ወንድ ልጅ! ወንድ ልጅ! አባ ገብረ ክርስቶስ ወዴት ነው ያሉት? የተባረኩ ሰው ወንድ ልጅ! ይሄ ሁሉ አባንጦስ? አቤት አባ። እኛ ኢትዮጵያውያን መናንያን በበረሃ በዋሻዎቹ ውስጥ መኖር እጅግ እንወዳለን። ከረጅም ዘመናት በፊት በኢትዮጵያ ሳለሁ ጌታ ኢየሱስ ክርስቶስ ጠራኝ። ገብረም ቤተሰቦቹን ወዳጆቹንና ገንዘቡን ተው ተጉጂ ወደዚህ ወደ በራሙስ ገዳም መጣሁ። ወደ እመቤቴ ድንግል ማርያም ገዳም። እነሆ በበራሙስ ገዳም ለዘመናት ቆየሁ። ጌታ ኢየሱስ ክርስቶስንም ይበልጥ አወቅሁት። አሁንም ጌታ አባንጦስ በሶርያ ገዳም ይቆዩ ዘንድ በዚያም ጌታ ኢየሱስ ክርስቶስን ያውቁ ዘንድ ይጠራቸዋል። አንድ መነኩሴ ከጌታ ኢየሱስ ክርስቶስ ጋር የሚኖረው እንዴት ነው? ይሄ ሁሉ አባንጦስ? እሺ። ይህ ታላቅ ከተማ ነው። እዚህ ጋር ደግሞ የታላቁ ንጉስ ቤተ መንግስት ነው። እዚህ ጋር ደግሞ የሀገሪቱ ዜጋ የሆነ አንድ ታናሽ መነኩሴ አለ። ይህ መነኩሴ እግዚአብሔርን ካፈቀረ ለንጉሱም ከታዘዘ ራሱን ካከበረና ወንድም እህቶቹን እንደራሱ ካፈቀረ ንጉሱ
አብሮት ይኖር ዘንድ መንኩሴው ወደ ቤተ መንግስቱ ከኢየሱስ ክርስቶስ ጋር ይኖር ዘንድ ይጠራዋል። በአንጻሩ ደግሞ ይህ ሰው በክርስቶስ መንግስት ላይ ካመጸ የቤተ መንግስቱ ንጉስ ከከተማው ያባረረዋል። ይህም ፍጻሜው ይሆናል። ይኸው ነው አባ አንጦንስ። የለቱን መዝሙረ ዳዊት ይድገሙልኝ። እሺ መልካ። ወደ ውስጥ ግቡ። ደጋግሜ ነግሬህ ነበር፣ እግዚአብሔር የልባችንን መሻት እሱ በፈቀደ ጊዜ ሰጠናል አላልኩም ነበር? አባ ገብረ ክርስቶስ የተቀደሱ አባት በረከቱ ይድረሰን። በእውነት ጸጋ ይበዛላችሁ አባት ናቸው። እንዲያውም ሄጄ መጠየቅ አለብኝ። ትንሽ ስጦታ ይዤላችሁ እሄዳለሁ። ጥሩ ሐሳብ ነው። ሌሎች መነኮሳት ያሉበትን እስኪነግሩኝ ወዴት እንዳሉ ስፈልግ ነበር የቆየሁት። ወንድ ልጅ አለህ፣ እንኳን ደስ አለህ። አባቴ እርሱ የተባረኩ ሰው ነው። ይሄ ሁሉ አባ እኔ በንግድ ስራ ላይ ነኝ የተሰማራሁት። ስራዬም ጥሩ ነው፣ ሱቅም አለኝ። ከሱቁ የሚፈልጉት ምንም ይሁን ምን ይጠይቁኝ። ጂፕ መኪናም አለኝ። እርሶም ሆኑ ሌሎች መነኮሳት እንደፈለጋችሁ ልትጠቀሙበት ትችላላችሁ። ምን ልትጠጣ ትወዳለህ? አባቴ አሁን የምፈልገው የእርሶን ቡራኬ ብቻ ነው። ይቅርታ ከዚህ በላይ ስራ ባላስፈታው ልሂድ። አባ ገብረ ክርስቶስ ድረሱልን! አብረን ያዛቸው። ድረሱልን! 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 ዞትር መጾሞትን አላቆም ብለዋል። አሁንም ራሱን ስትወደቁት በዚህ ምክንያት ነው። ለሐኪም እንድናሳየው ብንለምኖ አሻፈረኛሉ። አሁንም ወደ ሆስፒታል መሄድ አለብን። የሶዲየምነት ለብላችንም አስፈልጊ ነው። ይለም ሐኪሚ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ብርታቴ ነው። ጌታ ኢየሱስ ክርስቶስ ጤናዬ ነው። በጸሎቱ አስቡኝ አባ፣ እናንተም በጸሎታችሁ አስቡኝ። ገብረ ክርስቶስ ከበሽታው ፈውስን ያገኝ ዘንድ ጸልዩለት። እንኳን ደህና መጣህ ልጄ። ከወዴት ነህ? ከበራሙስ ገዳም ነው። በራሙስ ገዳም? ኢትዮጵያዊ አባ ገብረ ክርስቶስ እንዴት ናቸው? ታመው ነበር? አሁን ደህና ናቸው። መታመማቸው እንዴት አወቁ? ደህናዋል፣ ደህናዋል። ደህና ይዋሉ ቅዱስነቱ። ምንድን ነው ታዲያ ዶክተር? እውነቱን ለመናገር አባ ጨጓራቸው ታጥፏል። ስለዚህ ክፉኛ ታመዋል። ይህም የሆነው አብዝተው ስለሚጾሙ ነው። ምን ብናድርግ ይሻላል ታዲያ? አሁንም አዝላቸውን የምግብ አይነት ካልወሰዱ ጤናቸው ከዚህም ይከፋል። ምን የምታንሹ ካልሽኩት? አይ ሐኪሙ በደንብ እንዲሻለው ደህና አድርገው መመገብ አለቦት እያሉ ነው። እኔ ታላቅ ሐኪም አለ። ይህ ሐኪም አያውቅም። አሁንም ቢሆን በደንብ እየተመገብኩ ነው። ከበሽታ የሚፈውሰኝ ታላቅ ሐኪም አለኝ። የሚያድን የሚፈውስ እግዚአብሔር ብቻ ነው። በጣም ይቅርታ ዶክተር። አባ ገብረ ክርስቶስ አባ! ይፍቱኝ አባቴ አቡነ ቄርሎስ። እንደምን አሉ አባ ገብረ ክርስቶስ? እስቲ ቁጭ በሉ። አባታችን ትንሽ አረፍ ማለት እፈልጋለሁ። ቁጭ በሉ እባክዎ። አባታችን ልቀመጥ እያልኩ አይደለም፣ በዋሻዬ ማረፍ እፈልጋለሁ እያልኩ ነው። ልክ ብለዋል አባ ገብረ ክርስቶስ። የብህትናውን ደስታ የገዳሙን ሰላም አጣጥም ያውቃለሁ። ስሜቶ ይገባኛል።
ቅዱስነቱ አንዱ ለታዋሉልኝ ረፍተ ለማድረግ ስለመፈልግ ማንንም እንዳይረብሽኝ ነገሯቸው። ደግ ማንኛውንም ጠያቂ እንዳያስገቡ ነግራቸዋለሁ። እግዚአብሔር ይስጥልኝ ቅዱስነቱ። ይቅዱስ ህብስት የማን ነው? የኔ ነው። አሁን ለመገበው ያሰብኩ ነበር። ዛሬ ግን እኔ እንግዳ ነውት። አብረንን በላና እዚሁ ያድራሉ። ምሽቱ ስለገፋ በፍጹም አለቀውትም። እግዚአብሔር ይስጥልኝ አባቴ። ምቾት በሚሰማኝ ስፍራ ነው ማረፍ የምፈልገው። መልካም። መስቀል ያሳልሙ። ይሄው አባ ገብረ ክርስቶስ። መስቀል ኃይለነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ። እግዚአብሔር ይስጥልኝ አባታችን። እናስቲ ወዲህ ልጄ። አባ ገብረ ክርስቶስ ዛሬ በዚሁ በመንበረ ፓትርያርኩ ነው የሚያድሩ። በገዳሙ ሊጎበኟቸው የሚመጡ ካሉ አታስገቧቸው። ስለ እርሳቸው ብሎ እግዚአብሔር ዓለሙን ይታደግ እንደው ማን ያውቃል። አባን ባገኘኋቸው ጊዜ ሁሉ የከበረ ሰላምታቸውን አቅርብልኝ ይሉኝ ነበር። ከእርሳቸው ጋር የምወዳደር አይደለሁም። አባ ገብረ ክርስቶስ እውነተኛ መናኝ ናቸው። እዚህ መሬት ላይ ከሚተኙ ምን አለ እኔ ቤት ወስጁ እዚያ ቢያድሩ። ተሰማኛለህ? መናኝ ግምጃ ላይ ከተኛ ምናኔው ምኑ ላይ ነው? አለማዊ ሆኗል ማለት ነው። ወደ ገዳሙ ከመመለሱ አስቀድሞ ሊሄዱበት ያሰቡበት ቦታ አለ እንዴ? የለም፣ ወደ በአቴ መመለስ ፈልጋለሁ። ወደ ገዳሙ ታደርሰኛለሁ። በጆች ላይ ብሩ መቅረዛየው ጨለማውን ዓለም እኔም ልጅ ለየው ከፍርስራሽ መሃል በሕይወት ተገኘው እግዚአብሔር ይመስገን ክብርን ተቀዳጀው። ወደ አንተ ቅርብ ሳበኝ የምሕረት እጅህን በፍቅር ዘርጋልኝ ሕይወቴ በሙሉ በቤት እንዲሆን ይቅር ባይነህና አሳርፈኝ አሁን። ጌታ ኢየሱስ ክርስቶስ ሆይ እባክህ እርዳኝ። ምን ማድረግ እንዳለብኝ አላውቅም። የሱሪያ መንገድ ይሄ ይሆን ወይንስ ያኛው? አቤቱ ጌታ ሆይ መንገዱን ምራኝ። ደካማና የዛልኩ መሆኔን አንተ ታውቃለህ። እባክህን መንገዱን ምራኝ። በዚህ በኩል ይሆን? ወዴት ትሄድ ዘንድ ትሻለህ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባ ገብረ ክርስቶስ ከየት መጡ? ወዴት መሄድ ፈልገህ ነው? ወደ ሶሪያ ገዳም። በጣም ደክሞኛል፣ መራመድ ሁሉ እስኪያቅተኝ ድረስ። ደግ። እንግዲያው ሌሊቱን እዚሁ አሳልፍ። ነገ ጠዋት ይህም መንገድ ይዘህ ትሄዳለህ፣ ቀጥታ ወደ ሶሪያ ገዳም ያደርሰሃል። አባ፣ በረሃው አደገኛ እንደሆነ ያውቁታል። በጊንጥ በበረሃ እባብና ሌሎች አደገኛ አውሬዎች የተሞላ ነው። ዝም ብለህ አትፍራ። ይኸውልህ በዚህ ክበብ ውስጥ ተኛ፣ በፍጹም እንዳትፈራ። ትምህርተ መስቀሉን ከዚህ ጋር፣ ሌላም በዚህ ጋር፣ በዚህ በዚያ ኑር። በቃ አሁን ተኛ። እሺ። ዝም ብለህ ተኛ፣ ምንም የሚያስፈራ ነገር የለም። እሺ እሺ። ሕይወቴ ሙሉ እንዲህ ሰላማዊ እንቅልፍ ተኝቼ አላውቅም። እግዚአብሔር ይባርኩ አባ ገብረ ክርስቶስ። ግን ቤት አቅጣጫ ነበር ሂድ ያሉኝ? በዚህ ነበር? አይ እርግጠኛ ነኝ በዚህ በኩል። ራሱን ይጠብቁ።
የበለጠ ደግሞ እግዚአብሔር ይጠብቆ በኑሮ ሁሉ እግዚአብሔር ከእርሶ ጋር ይሁን። አባ ሽኖዳ! አባ ሽኖዳ! አባ ሽኖዳ! አባ ገብረ ክርስቶስ በዚህ ሰዓት ከየት ተገኙ? ምን እግር ጣለው? ብፁዕ ወቅዱስ አቡነ ቄርሎስ ታመዋል። ሁላችንም እናውቃለን። ምእመናኑም በጸሎት ተጠምደዋል። ካፋቸውም ደም እየወጣ ነው። ቅዱስነታቸው ታመዋል። ቅዱስነታቸው ታመዋል። ካፋቸውም ደም እየወጣ ነው። ቅዱስነታቸው ታመዋል። ካፋቸውም ደም እየወጣ ነው። በቀድሞው ፓትርያርክ አቡነ ቄርሎስ ምትክ መልካም እረኛ ይሰጠን ዘንድ ተክተን እንጸልይ። በእናቱ ማህፀን ያለሽል ታውቃላችሁ? ይሁላችሁ የሽሉ ጭንቅላት ወደ ታች ዝቅ ያለ ከሆነ በሰላም ይወለዳል። ነገር ግን ሽሉ የተገለበጠ ከሆነ ለራሱም ለእናቱም አደጋ ይሆናል። የምለው ነገር ገብቷችኋል? ወነቱን ለመናገር ምን ማለት እንደፈለጉ አልገባኝም። ፓትርያርኩ ጥሩ አባት ከሆኑ የቤተ ክርስቲያንም ጎዳና ቀና ይሆናል። አዎ ማለፊያ ፓትርያርክ ልናገኝ ነው። ጥሩ አባት እየመጡልን ነው። እኛ ሊቃነ ጳጳሳት፣ ጳጳሳትና ኤጲስቆጶሳት፣ ቀሳውስትና ዲያቆናት እንዲሁም የክርስቶስ ቤተሰቦች ምእመናን ሁላችን እንደ አንድ ልብ መካሪ እንዳንድ ቃል ተናጋሪ ሆነን ብፁዕ አቡነ ሽኖዳን የሐዋርያው ቅዱስ ማርቆስ መንበር ጠባቂና ፓትርያርክ ይሆኑ ዘንድ ተስማምተናል። ጎጭና አባ ገብረ ክርስቶስ ምን አገኘው? ሰሞኑን ሁሉ የቀድሞ አባ ገብረ ክርስቶስ አይደሉ። ምንም አይደለ አባ ሽኖዳ፣ ድካም ስለተሰማይ ብቻ ነው። ድካም? የምን ድካም? ለምን አይነግሩኝም አባ? በጣም ያስጨነቁኝ እኮ ነው። ከአባቶች አንዱ አስቀይሞት ይሆን? ወይንስ በዚች ገዳም አንዳች ነገር ይከሰት ይሆን? የለም አባ ሽኖዳ፣ ምንም የለም። እንዳልኩ ድካም ስለተሰማኝ ብቻ ነው። ናም ደግሞ ራቅ ብዬ መሄድ እፈልጋለሁ። መሄድ? ምንድን ነው የሚሉት አባ? በቃ ይሁን አባ ሽኖዳ። እኔም ሆንኩ እርሶ ከዚች ዓለም ጋር የሚያስተሳስረን ምንም ስር የለንም። ሁላችንም ለመሄድ ቀናችንን ብቻ እንጠብቃለን። ሁሉም ሰው ሊሄድ ይናፍቃል። ይበቃኛል አባ ሽኖዳ፣ አሁን ራቅ ብዬ መሄድ እፈልጋለሁ። ጌታዬ ኢየሱስ ክርስቶስ ሆይ፣ ወደዚህች ዓለም ባዶ እጃችንን እንመጣለን። ጥለናትም ስንሄድ ባዶ እጃችንን ሆነን ነው። ከረጅም ዘመናት በፊት በኢትዮጵያ መናኝ ነበርኩ። ጌታ ኢየሱስ ክርስቶስ አንተ ጠራኝ። ገብረ ሆይ ተነስ ና ብለህ እኔም ጥሪን ሰምቼ መጣሁ።
ከኢትዮጵያን ስጪ በግሮቼ ተጉጄ እስከዚህ መጣው ያባይን ወንዝ ፈለግ ተከትዬ ወደ ምድረ ግብጽ መጣው የገዳማዊ ህይወት አብነት ወደ ሆነችው ግብጽ እና ባንጡንስ አባ ቦላ አባ መቃርስ ወደ ኖሩበት ቅዱስ ቤተሰብም ምድረ ግብጽን ጎብኝተዋል ለዚህም ነው ግብጽ የተባረከችው ነገር ግን ቅዱሱ ቤተሰብ ወደ ኢየሩሳሌም ተመልሰዋል እኔም ወደ ኢየሩሳሌም ልሄድ ፈልጋለሁ ጌታ ኢየሱስ ክርስቶስ ሆይ ከቱ እንዴት አድርጌ ሄዳለሁ ከኢትዮጵያ መጥቼ በበራሙስ ገዳም ቆየሁ ቅዱሱ ቤተሰብ ከኢየሩሳሌም ተሰደው በመድረ ግብጽ ለተወሰነ ጊዜ ቢቆዩም ተመልሰው ወደ ኢየሩሳሌም ሄደዋል እኔም ወደ ኢየሩሳሌም ሄድ ፈልጋለሁ ያንን የመከራ መንገድ እኔም እጓዝበት ዘንድ ሻለሁ መንገድህን አይ ዘንድ ፈልጋለሁ ከቱ እንዴት አድርጌ መሄድ ይችል ይሆን ጌታ ሆይ ባሪያ ገብረ ክርስቶስ እንዴት አድርጎ ወደ ኢየሩሳሌም ይሄድ ዘንድ ይቻለዋል ጌታዬ ሆይ መልስልኝ ጌታዬ ሆይ ጥሪን አሰማኝ ጌታዬ ሆይ ጥሪን አሰማኝ ገብረ ሆይ ወደ ኢየሩሳሌም ና በለኝ ከግብጽ ወደ ኢየሩሳሌም እሄዳለሁ ከቱ እንዴት አድርጌ ነው የሚሄደው ባህታዊ ሚና ብፁዕ ወቅዱስ አቡነ ቄርሎስ አረፉ የሶርያዊ ገዳም አበምኔት የነበሩት አባንጦንስ አባ ሽኖዳ ሳልሳዊ ተብለው የግብጽ ፓትርያርክ ሆኑ አቡነ ሽኖዳ ሳልሳዊ ገብረ ጻድቅን ይወዱታል ቅዱስነታቸው ጉዞውን ያመቻቹለታል ወደ ኢየሩሳሌም ሂድ ይሉታል ገብረም ወደ ኢየሩሳሌም ይሄዳል ነገር ግን አስቀድመህ ያንተ ፈቃድ መሆኑን አስተውቀኝ ጌታዬ ኢየሱስ ክርስቶስ ሆይ አሁን አቡነ ሽኖዳ ሳልሳዊ ወደ ኢየሩሳሌም ይልኩኛል በቃ ቅዱስ ፓትርያርኩ አቡነ ሽኖዳ ሂድ ካሉኝ ይሄዳለሁ ወሸን ትቼ ወደ ኢየሩሳሌም ይሄዳለሁ አሁን ቅዱስነታቸው መልእክት ይልኩብኛል ቅዱስነታቸው አቡነ ሽኖዳ ሳልሳዊ ገብረን ወደ ኢየሩሳሌም ይልኩታል ግን አስቀድም አንተ ጥረኝ ጌታዬ ኢየሱስ ክርስቶስ ሆይ ጌታዬ ሆይ አንተ ተጠራኛለ እኔም ወደ ኢየሩሳሌም ይሄዳለሁ ቅዱስነታቸው አቡነ ሽኖዳ ሳልሳዊ ወደ ኢየሩሳሌም ይልኩኛል አቡነ ሽኖዳ ወደ ኢየሩሳሌም ለመሄድ አጥብቄሻለሁ ኢየሩሳሌም ምን ማለት ነው አባ ገብረ ክርስቶስ ገና ከበሽታው አላገገሙ ሐኪም ሊያዩ ይገባል የምን ሐኪም ቅዱስነቱ እርሱ የመንገውረኛ ፓትርያርክ ሆኖ የለም በቃ በመስቀሉ ይባርኩኝ ደህና ሆናለሁ መልካም አባ ገብረ ክርስቶስ አሳልሙአለሁ ለሁሉም በቅዱስ ሮይስ ገዳም አብረውን ይቆያሉ ከዚያም ወደ ኢየሩሳሌም እንዲሄዱ አንዳንድ ነገሮችን እናመቻቻለን ይህ ይስማማውታል አባ ገብረ ክርስቶስ እግዚአብሔር ይባርኮ ይኸውልህ አባ ገብረ ክርስቶስ አሁን በጥሩ የጤና ሁኔታ ላይ አይደለም ያሉት ስለዚህ ቅዱስ ፓትርያርኩ የጉዞቱን ጉዳይ እስኪያመቻቹ ድረስ ለአንድ ሁለት ወር ከኛ ጋር እንዲቆዩ ፈቃድ ጠይቂያቸዋለሁ ምን ይመስልዎታል አቡነ ሽኖዳ ተስማሙ አሁን ተስማምተዋል
የፓስፖርቱን ጉዳይ ዳር ማድረስ ነበርብኝ። እናም ከኢትዮጵያ ኤምባሲ ቪዛ አስመጥቼልዎታለሁ። ቪዛው ለሁለት አመት ያህል ያገለግላል። ወደ ቤይሩት በባህር ነው የሚሄዱ። እግዚአብሔር ይስጥልኝ ቅዱስነቱ። አመሰግናለሁ። መስቀል ያሳልሙኝ። ደስ ብሎታል። አባ ገብረ ክርስቶስ በመጨረሻዎቹ ቀናት ያስቡ የነበረው ስለ ኢየሩሳሌም ጉዟቸው ነበር። ደጋግመው ኢየሩሳሌም ይሉ ነበር። አንድ ቀን በመንበረ ፓትርያርኩ ሳለው በድንገት ወደ ቢሮ የመጡ በስልክ ማኖረው አጠገብ ከቅዱስ ሮዌስ ንጻ አንጻርም አረፋሉ። ወደ ኢየሩሳሌም ይሄድ እንደሚፈልጉ ደጋግመው ነገሩኝ። እኔም መልካም ነው አልኳቸው። አሁን ችግሩ በአውሮፕላን በፍጹም አልሄድም ማለታቸው ነው። አውሮፕላን ለመሳፈር በፍጹም አልፈቀዱ። እኔም በአውሮፕላን ሄዳለሁ ወይ ስላቸው እንዲሁ ሄዳለሁ አሉኝ። እኔም በአይሁድና በእኛ መካከል ጦርነት ስላለ በፍጹም አይሆንም፣ በእግሩ የሚሄዱ ከሆነ ይዘው ያስወጣል አልኳቸው። በመጨረሻ ግን በመንፈሳዊ ኮሌጅ ማር የነበረ አንድ ኢትዮጵያዊ ደቀ መዝሙር አገኘን። እሱም በጀልባ ማለት በመርከብ ወደ ዮርዳኖስ አሻገራቸው። ከዚያም ወደ እስራኤል ገቡ። ከዚያን ጊዜ አንስቶ ስለ አባ ገብረ ክርስቶስ አንድም ነገር አልሰማንም። የዋሻው ጽኑ አባት እንዲሁ እንደዋዛ ወደ ኢየሩሳሌም ተጓዘ። የምትፈልገው ነገር አለ ልጄ? የኢትዮጵያው መናኝ አባ ገብረ ክርስቶስ ነው አሻ እየፈለኩ ነበር። እሳቸው ማሄዱ የለም። ከሄዱ ቆዩ። እንዴው ዋሻቸው ልጎብኝ ብዬ እንጂ መሄዳቸውን ማውቃለሁ። እዚህ ጋር እኔ ግን የቀድሞ የምናኔ ስርዓት በመድረ ግብጽ በዘመናችን አይታወቅም። በብህቱና አባ ገብረ ክርስቶስ ግን በተአቅቦ በማጣት በትዕግስት የስልጣንና የማዕረግ ስሞችን ሳይናፍቅ የምንኩስና ህይወትን የመራ ታላቅ የዘመናችን አባት ነው። በበረሃና በዋሻዎች ውስጥ ትጥቅና ጽናቱ
ዕፀ መስቀሉ ነበር። በእንግድነቱ ጌታ ኢየሱስ ክርስቶስ አልተለየው። አምላኩ የሕይወት አምላክ የሆነለት ሰው ከቶ ይሞት ዘንድ እንዴት ይቻለዋል? አሜን።